ስም አይጠራ። ለምንድን ነው የማይጠራው? አቋቋ የተከበሩ ናቸው ይል ያው ያዩሃል እኮ አሁን እኔ የተቀባጥ ያዩኛል እሳቸው በምን በቴሌቪዥን ነው? አሬን በማቀና ነው በማቀና በማአና በማአና በቀልብያ በቀልብያ ቀልብያ ሰጠክ? አረኝ አላውቅም ማዘን እንዴ ከተማ ዘመቼም እንዴ አልተስተማራችሁም ሲ አያው ከከተማ ከተቆንቆ ያየለ እንዴ ትምርት አሁን ለታ በርስቲ ህጃሉ አላልክም ታ ብያለሁ እና ማአናና አይነግሩም እንዴ ማአና አልነገር ምን አርገ ነው በትሉይሽ? ዝም በል። ገንዘብ ነው የምፈልገው። ስንት ነው? 200 ሺህ ብር። ወይኔ ስንት? 200 ሺህ ብር። አትጩ ደፋለሁ። ዝም በል። አረ ሽጉጥ። በራስ ስልክ ለእናቱ ደውላታ ምትሮንስ ማታ ሄሎ ሄሎ ዮናታን እናት እናቴ አዎ ዮናታን እናት ነኝ ልጅሽን አግተነዋል ምን ታግተዋል 200 ሺህ ብር ካላመጣሽ ልጅሽ እንደናፈቀሽ ይቀራል 200 ሺህ ብር በል ልጄ 50 ሺህ ብር ጨምርልና እሱ ላይ ገለ ቀበርልኝ እዛ ገላገልከኝ አዴ አይ እንዴ አንቺ አለሽ? አለሁልሽ እባክሽ። ሰማ ምን ቀብሮ ነው አለች። ዋዋ ምን ነው ተማላ? አንድ ወዳጅ የዛሬ 2 አመት 6 ሚሊዮን ብር ተበድሮኝ አሁን ከፈል አልከፍልም ሁሉ ግራም ላይ ያወራት እኮ ነው። ምን ግራም? ሁሉ ግራም በላ። አንተ መቼ ቲቪ ዘታለ? ትንሽ ስለ አፕሊኬሽኑ አላጠች ካምፓኒሽን አንተ ሽዛ ላይ ማስተውክ ቻለሽ ስቶሪ አለ የፈለግሽን ፖስት አረጋለሽ እቃ መሸ መግዛት ቻለሽ ሰሞ 6 መኪና ልኛል አልኩ ሸኳቸው። አረ በስመ አብ 6 መኪና መሽን ያልከኝ? አረ አንቺ ትረሻለሽ። አሁን ሌላ 3 መኪና ልገዛና አንዱን ትወስጃለሽ። እሺ ባክ። አቤት። ማስኩን ይዛሃል? አዎ። በሰዎች መሃል ሳስነጥሰሃል? ሳኒታይዘርስ ተቀብተሃል? ብትቀባም እመታሃለሁ፣ ባትቀባም እመታሃለሁ። ፖሊስ መሆኔን ታዲያ በምን አውቃለሁ? ዋው ፖሊስ፣ ዋው ዋው ፖሊስ፣ ዋው ፖሊስ፣ ዋው ዋው ፖሊስ፣ ዋው ፖሊስ፣ ዋው ዋው ፖሊስ፣ ዋው ፖሊስ፣ ዋው ዋው ፖሊስ። ዘይት በወር አምጥተሽ ስኳር ካመጣሽ ከርመሽ ህዝቡ እንደ ሰላም ናፍቆሽ ማቆሚያ የሌለው ሰልፍሽ አይጠገብም ቀልድሽ። ዋው ሸማች፣ ዋው ዋው ሸማች፣ ዋው ሸማች፣ ዋው ዋው ሸማች፣ ዋው ሸማች፣ ዋው ዋው ሸማች፣ ዋው ሸማች፣ ድንቄም ሸማች። ሰገብ ይኳል ሰሞሽም እንዴት ነሽ? እንዴት አደርሽ? በሩን እኮ ክፍት ሳገኘው ዘው ወብዬ ገባ። ደህና ግን በሰላም ነው የጠፋሽው? ምን ሰላም አለኛ? የተረገመ ልጅ እያለ ምን አደረገ ደግሞ? ኧረ እሱ ምንም አይሰራኝ ጉድ አለ። ተደባድቦ የሚመጣውን እኮ ዝም አልተፈንኩት ይመጣ ዝም አልኩሱን እኮ ትችላለ። አሁን በማን ቢመጣብኝ ጥሩ ነው? በትጌም መናሹ ልጅ እንደው በዛሽ ፉንጋ ልጅ እንደው ሰው ጠፍቶ የመናሹ ልጅ እንዱ አረፈ ተምሮ አልጠቀመኝ። ይሄ ቁጭ ብሎ ስራ የለ ግን ለምን ውጭ ሀገር አለችው? አንቺ ደግሞ እንደውም አይሆን ነገር እንዴ ነው ውጭ ሀገር ምልከው? አልሰማሽም እንዴ ከአንቺ የሚጠበቀው ያው 9122 ላይ መደወል ብቻ እነሱ ይልኩልሻል። 9122 ላይ? አዎ። ኧረ እባክሽ ደግሞም የኤጀንት የሰርቪስ ምናምን ብለው 100 ሺህ ብር አይቀበሉሽ። አሁኑኑ ደውይላቸው። 9122 አይደል? 20 አሁን ነው ምልከው። ባፍንጫዬ ቅቤ ግታኝ እንድጠጣ ትንሽ ይለኝ ጊዜ ነፍሴ ልትወጣ ነፍሴ ልትወጣ ልቤ ብምብም ብምብም ይላል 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 ምን ይሻላል? አፈሉ አፈሉ ሴቶች ጉድ አፈሉ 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 ሴቶች ጉድ አፈሉ
ገንፎ፣ ቅንጨ፣ ክትፎ፣ አጥሚት፣ ዱለት፣ ቅቤ የበዛበት ምላስ ተንበር፣ ቁርጥ፣ ቅልጥ ያለ ጮማ፣ ለሆድ የሚስማማ ቀይ ወጥ፣ ድንፍልፍል፣ ጭኮ፣ ምንቸት፣ አብሽ፣ ቃተኛ፣ የዶሮ ዳቦ፣ ያብስ ዳቦ፣ ይሄን እያበሉ ንዳር ምንምን ንቆሽ ማሉ። አትፍራ፣ አናግር፣ አሳማት፣ ውደዳት፣ በቃ እኔማ አልፈራ። ዛሬ በደንብ ጊፍት ስጣት፣ አበባ ስጣት። እሽ፣ በደንብ አትፍራ፣ አትፍራ። ወይኔ የኔ መጣች። ጌታዬ ጌታዬ፣ ማልሰማው ምን ጌታ፣ ምን ተገቢ የኔ ጌታ፣ አይቁመና አይቁመና። ውጡ ውጡልኝ። ብዙ ሰው እኔን እንደ ድሀ ነው የሚሆን መኝታ ቤቴን እያዩ ብቻ ምናምን ድሀ እንደሆንኩኝ፣ ግን እውነታው እኔ እልም ያልኩኝ ሀብታም ነኝ፣ በጣም ሀብታም ነኝ እውነት። እና ቤተሰቦች ሀብታም ናቸው፣ መኪና፣ ብዙ መኪና አለን። ምን እየሰራ ነው? ቪዲዮ መስራት በጣም ነው ያስጠላኝ። ማለት ይኸውልህ፣ በዚህ ጊዜ ካልተሽለጠለጥኩ ወይ ደግሞ ካልሰከስክ አያልፍልህም። ደግሞ የእኔ ፊት ለመሽለጠለጥ አይሆንም ታውቃለህ። እሱስ እውነትህን ነው። እና ቪዲዮ ምን ልታደርገው? እባክህ ኢንስታግራም ስቶሪ ላደርገው ደግሞ ታውቃለህ፣ በዳታ ስቶሪ አስተው። እስኪ ኢንስታግራም በዳታ ለምን ሁሉ ግራማ ትጠቀም? ምንድን ነው እሱ? እንደ ኢንስታግራም ስቶሪ ማድረግ ትችላለህ። ምን እንደ ቴሌግራም ሆኖ ግን እንደ ኢንስታ ስቶሪ ማድረግ ትችላለህ፣ በቴሌግራም ዋጋ ማለት ነው። ሙዲ ያለው አጸ እና ይህን ማገኘው አፕሊኬሽኑን ፕሌይ ስቶር ላይ ታገኘዋለህ። ይመች ዩኒቨርሲቲ ስንገባ አንድ ዶርም የምታገኙት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ቻዲሳ፣ ቀበሌሳ፣ ሶሬሳ፣ አራትሳ፣ ቂጤሳ ዩኒቨርሲቲ ስንገባ አንድ ዶርም የምታገኙት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ቻዲሳ፣ ቀበሌሳ፣ ሶሬሳ፣ አራትሳ፣ ቂጤሳ፣ ገቢሳ፣ ሬሳ እና ኔሳ ነች። ሌላው ዶርም የምታገኙት ኪሮስ፣ ሀጎስ፣ ትራስ፣ አዳስ፣ ንድናስ፣ ገብረ ሊባኖስ፣ ደብረ ታቴዎስ፣ ደንድር፣ ዘብር፣ ደንድር፣ ወትር፣ ሽንቁር፣ መንሱር፣ ቦንገር እና መንቁር። ሴቶች ማለት መዋደድ ሁሌ ብርቋቸው ነው። ሲኖር ነው ይሄ ኪሱ ውስጥ ቁንጫ እየዘለለ ወድሻለሁ ቢላት ግልምጫዋ እንደ ጩቤ ያወቀውም እንዴ ነገረሽ? ሰማ ደሮ እስኪ ጅቆቹን ካለማቸው ማዲያ ጠበስ አርጓቸው ብረምጥ አዳል ነበር ነው ይመስሉት። አሁን አታያም እንዴ መንገሩ እንዳለ ኬክ የመሰለ ቺክ ነው የሞላው። ያ ሁሉ ማዲያት የት ገባ? ወንዶች ኪስማ አሁን ያሁኑ እናዘፋፈን ቀን ቢቀየር ሊስተካከል የሚችለው በ2040 ምናምን። ስለዚህ ጊዜን አታጥፋ፣ ሌላ ስራ ካለ እሱ ላይ በደንብ አተኩር። ለራስ ለስሜት ቤት ውስጥ አንጎራጎር። እኔ አንደኛ ዙርም ራሱ በእንደዚህ አይነት አቀራረብ እንዴት ላለው መሰለኝ እኔ ሻላለው አይደለም። ቆይ ቆይ፣ ና ግድ የለም እንትን አድርገው። እሺ ቻው። እሺ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ በላንዴ ሽክ ብያ መሬ ስወጣ ዘንጬ አይተኝ ለማማለል ወዲህ ቀረባለች እንዴ በል በቃ ዴ በላ